ለአገር አስተዋጽኦ ያበረከቱ አካላትን ማመስገን ለሚቀጥለው ትውልድ መልእክት የሚያስተላልፍ ስንቅ ነው ሲሉ የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ ተናገሩ። አስተዳዳሪው ይህንን ያሉት ለፓስተር ዶክተር ዮሐንስ ባሰና የእንኳን ደስ አለዎት ፕሮግራም በተካሄደበት ወቅት ነው። ለተጨማሪው መረጃ ማስረሻ አብታሙ። አገር እንደ ሀገር እንድትቀጥል ሰላሟም እንዲረጋጋትና ለማቷም ተጠናክሮ እንዲቀጥል አስተዋጽኦ ያበረከቱ እንዲሁም ለት ተቀን እየተጉ ያሉ በርካታ ኢትዮጵያውያን አሉ። ከነኚህ መካከል አንዱ የሆኑት ፓስተር ዶክተር ዮሐንስ ባሰና ከሃይማኖታዊ አስተምሮ ባሻገር ሀገሪቱ በገጠማት እክል ሁሉ የሚጠበቅባቸውን ሲወጡ ቆይተዋል። ታዲያ ይህንን የተረዳው ገሊላ ኢንተርናሽናል ሴሚናሪ ለሀገርም ሆነ ለህዝብ ላበረከቱት አስተዋጽኦ ይገባቸዋል ሲል የክብር ዶክተሬት ማዕረግ መስጠቱ ይታወሳል። ይህም በመሆኑ ደስተኛ ነን ያሉት የወላይታ ሀገር ሽማግሌዎች ወይም ጉታራ መድረክ ከወላይታ ሶዶ ዩኒቨርሲቲ ሰላምና ልማት አማካሪ ምክር ቤት ጋር በመተባበር የእንኳን ደስ አለዎት ፕሮግራም አዘጋጅቷል። መድረኩም ላበረከቱት አስተዋጽኦ ለተሰጣቸው ማዕረግ እውቅና ለመስጠት መሆኑን የመድረኩ ሰብሳቢ አቶ ሰይፉለታ ተናግረዋል። ዋና አላማው ክቡር ዶክተር ዮሐንስ ባሰና የክቡር ዶክተሬት ማዕረግ ከታወቁ የሃይማኖት ዩኒቨርሲቲ በማግኘታቸው የእሳቸው ትምህርታዊና መንፈሳዊ መልእክት ወደ ህዝቡ በትክክል የደረሰ መሆኑን ማረጋገጫ በመሆኑ ህዝቡም ይህኝህን ታላቅ የሃይማኖት መሪ፣ የአገር ሽማግሌ፣ አስታራቂ፣ አስተዋይ ሰው ስለሆኑ ህዝቡም እንኳን ደስ አለዎት፣ ሌላውም ደግሞ የእሳቸውን ፈለግ ተከትሎ በእምነትም በስራም በሚያደርገው ሁሉ የእሳቸውን ስራ ተከትሎ እንዲያድጉ ወይም ወደዚህ ማዕረግ እንዲደርሱ ለማድረግ የሚያነቃቃ ነው ብለን አስበን ዛሬ ያደረግነው የመልካም ምኞት መግለጫ ስብሰባ ነበረ። ዛሬ አላማው የወላይታ ሶዶ ዩኒቨርሲቲ ሰላማዊ የመማር ማስተማር ስራውን እንዲያስቀጥል ፓስተር ዶክተር ዮሐንስ ባሰና እያበረከቱት ያለው አስተዋጽኦ ከፍተኛ ነው ያሉት የዩኒቨርሲቲ አመራርና የዝግጅቱ አስተባባሪ ይህም ስራ ተጠናክሮ እንዲቀጥል ለመስራት ቁርጠኛ መሆናቸውን ገልጸዋል። ዶክተር ዮሐንስ ባሰና በጸሎታቸው በምክራቸው የኛ የዩኒቨርሲቲያችን የአማካሪና የሰላም የልማት ምክር ቤት አባል እንደመሆናቸው መጠን ቀኑ እንዴት አደረ ተማሪ እንዴት ነው እያሉ ከጓደኞቻቸው ጋር ሆኖ ለቀና ለይት ነው እየጠየቁ እኛን እያበረታቱ እያጽናኑ አንድ ሁኑ፣ ተበራቱ፣ ተጽናኑ፣ በርቱ፣ አትድከሙ እያሉ እየመከሩ የቆዩ ናቸው። ለዚህም ነው እኛ ልባችን ተነሳስቶ ለዚህ አይነት ዝግጅት የበቃ ነው። ስለዚህ ይህንን ደግሞ አስበን እንድናዘጋጅ እንድናሳካ ይረዳን አምላካችን የተባረከ ይሁን። በሀገር አቀፍ ደረጃ በተደረገ የምልመላ መስፈርት ቀዳሚ በመሆን ከገሊላ ኢንተርናሽናል ሴሚናሪ የክብር ዶክተሬት የተበረከተላቸው ፓስተር ዶክተር ዮሐንስ ባሰናና ቤተሰቦቻቸው በሙሉ በዚህ መድረክ ተሳትፈዋል። በመድረኩ በተደረገላቸው ነገር ሁሉም ደስተኛ መሆናቸውን ዶክተር ፓስተር ዮሐንስ ባሰና አስረድተዋል። ሀገር እንደ ሀገር እንድትቀጥል ከፖለቲካ አመራሮች ውጪ ያሉ የሀገር ሽማግሌዎችና የሃይማኖት አባቶች ድርሻ ከፍተኛ ነው ያሉት የወላይታ ዞን ዋና አስተዳዳሪና የዕለቱ ክብር እንግዳ አቶ አክሊሉ ለማ ለሀገር አስተዋጽኦ ያበረከቱ አካላትን ማመስገን ለሚቀጥለው ትውልድ የሚያስተላልፈው መልእክት ጥልቅ ነው ብለዋል። በአስተዳደር አካባቢዎች ውስጥ በተለያየ መልኩ የሚፈጠሩ ችግሮችንም ደግሞ በቅርበት እንደ አባት እንደ ሃይማኖት አባት ቀረብ ብሎ ከችግር ይልቅ ችግርን ወደ መፍታት፣ ግጭቶችን ወደ መፍታት መሰል ችግሮችን ቢያንስ ከህዝባችንም ጫንቃ በማንሳት ረገድ የራሳቸውን የግል ሚና ስለተወጡ ነው ይሄ ሽልማት የተሰጠው። ቤዚካሊ የወንጌል ስራውንም በስፋት ስለሰሩ ላበረከቱት አስተዋጽኦ ተብሎ ይሄ መንፈሳዊ ተቋም ነው የሰጣቸው ይሄን የክብር ዶክተሬት። ይሄንን መስጠት ያለው ፋይዳ በተጨባጭ የሚሰሩ ሰዎች፣ የሚተጉ ሰዎች፣ የሚጥሩ ግለሰቦች፣ በጎ አስተዋጽኦ የሚያበረክቱ ለህብረተሰብ፣ ለህዝብ፣ ለሀገር በጎ ነገርን አኑሮ የሚያልፉ ግለሰቦች እውቅና የሚሰጥ መሆኑን ተከታይ ትውልድ ይማራል። ከስር የሚያያቸው ይበረታታል፣ አቅም ይሆናል። ለሳቸው በዋናነት ስራቸው ሰማያዊ ቢሆንም ሰማያዊ ስራ ለምድራዊ ህይወት መልካምነት ላበረከቱት አስተዋጽኦ ትዩ ቫልዩ ስላለው ይሄ ክብር ዶክተር ሽልማት ተሰጥቷቸዋል። ለብዙዎቹ ትምህርት ነው የሚሆነው።
ስለሆነም ያሁኑ ትውልድ ከዚህ ትልቅ ትምህርት ሊወስድ እንደሚገባም መልእክት አስተላልፈዋል። ኩሮ ይሄ ልምድ ይሄ ሞዴልነት ከሳቸው በመለስ ባለን እድሜ ላይ ውስጥ ያለን ወጣቶች ጎልማሶች በብዙ መልኩ ትምህርት ይወሰዳል ብዬ አስባለሁ። በሁሉም ቤተ እምነቶች ይሄ ለኛ ትልቅ አቅም ነው። ስለዚህ ተሰምሮ ትኩረት ተሰጥተው ምእመናንን በየቤተ እምነቱ በስነ መግባር በመሰረታዊ የቤተ እምነቱ አስተምህሮች ላይ ማነጽ መትጋት ያስፈልጋል። ፓስተር ዶክተር ዮሐንስ ባሳናን እንኳን ደስ አለዎት ለማለት በተዘጋጀ በዚህ ፕሮግራም ላይ የሀገር ሽማግሌዎች፣ የወላይታ ዞን ከፍተኛ አመራሮች፣ የወላይታ ሶዶ ዩኒቨርሲቲ አመራር አካላትና ተጋባዥ እንግዶች ተሳትፈውበታል። በወላይታ ሶዶ ከተማ እየተሰጠ ባለው ስልጠና ተሳታፊ የሆኑ አመራሮች በሶዶ ከተማ በተለያዩ ተቋማት እየተተገበረ የሚገኘውን የጓሮ አትክልት ምርት ያለበትን ደረጃ ተዘዋውሮ ጎብኝተዋል። ተካሊን ሰርቢሳ በዝርዝር ይመለከተዋል። በወላይታ ሶዶ ከተማ እየተሰጠ ያለው የብልጽግና ፓርቲ አመራሮች ስልጠና አራተኛ ቀኑን ይዟል። በዚህም አመራሮቹ በስካሁን እየወሰዱት ያለው ስልጠና አመርቂ እንደሆነና የተሻለ ግንዛቤ እንደፈጠረላቸው ገልጸዋል። ህዝቡ ከምርጫ በኋላ የሰጠን ቀብድ አለ ድምጽ ሰጥቶናል። ያን ድምጽ ሰጥቶን ሲያበቃ ደግሞ እንዲሰራለት በርካታ የሚጠብቃቸው ነገሮች አሉ። ከዚህ ቀደም የነበሩ ብልሽቶች እንዲስተካከልለት ይፈልጋል። እነዛን ስራዎች በትክክል እየሰራን ነው ወይ ያለ ነው። ከጸጥታው ጋር ተያይዞ በርካታ ስራዎች አሁን ላይ እየታዩ ያሉ ጉድለቶች አሉ። እነዛን ጉድለቶችን እንዴት አድርገን ነው መሻገር ያለብን የሚለውን ነገር ተግባቦት የፈጠርንበት መድረክ ነው የሚል ነገር ነው ያለኝ። እንደ ሀገር ልንገነባው የምንፈልገውን ይሄ አንድ የተጠናከረ በኢትዮጵያዊነቱ የሚያምን እርስ በርሱ የሚተሳሰብ እርስ በርሱ የሚደጋገፍ እና የበለጸገች ኢትዮጵያን ለመገንባት ለምናደርገው ጥረት ትልቅ ስንቅ የሆነንን ነገር ማግኘት የቻልንበት ሁኔታ ነው ያለው። እንደ ሀገር የገጠሙን ፈተናዎች አሉ፣ ችግሮች አሉ። እነዚህን ችግሮች በአዲስ አሳሰብ በአዲስ እይታ ያሳሰብ ለውጥ አድርገን ባልተለመደ መንገድ በጣም ጫፍ የወጡ ነገሮችን በማቀራረብ የማዕከል አስተሳሰብ እንዲኖረን የሚያደርግ ስልጠና ነውና ስልጠናው ኃላፊዎቹ ከዚህም በተጨማሪ በእለቱ በአካባቢው የሚገኙትን የጓሮ አትክልት ምርቶችንም ተዘዋውረው ጎብኝተዋል። የስልጠናው መሰረታዊ ማጠንጠኛ ጉዳይ እይታን ማስተካከል ነው። እይታ በፖለቲካ፣ እይታ በኢኮኖሚ፣ እይታ በሌሎች ማህበራዊ ጉዳዮችን እይታችንን ስናስተካክል የፖለቲካ እይታ ስናስተካክል የኢኮኖሚ እይታችን እንደሚስተካከል እዚህ ግቢ ላይ እዚህ ኤክሶዶስ የግብርና ፋርም ማዕከል ላይ አይቻለሁ። ያ ብቻ ማለት የእንስሳት ማነው የዱር አራዊት ማዕከሉም ቢሆን የማይጠቅሙ ይመስሉ ነገሮች ግን በትክክል ስናያቸው አካባቢያችንን ስንቃኝ ስናይ ሊጠቅሙ የሚችሉ ኢኮኖሚካሊ ቀይረን እያንዳንዱ ሰው ህይወት ሊቀይር የሚችል ሀብት በዙሪያችን እንዳለ ማየት አለመቻል ካልሆነ በስተቀር ሀብት እጃችን ላይ ባለ ሀብት እይታችንን አስተካክለን ልንቀየር የምንችልበት ነገር እንዳለ ከዚህ ግቢም ከመጀመሪያው ጉብኝታችንም ይሄንን ነው የወሰድነው። ሁለት ማህበራትን ያየነው ሁለቱ ማህበራት ጋር ያየነው ነገር ወደ ሁሉም አካባቢ መስፋት ያለባቸው ነገሮች ናቸው። አንደኛው ማህበር ላይ ያየነው አውሬዎችን ከርቀት የምንፈራቸው አውሬዎችን የገቢ ምንጭ አድርጎ ሚሊየን ብር እንዳላቸው ሁላ የተገለጸበት አግባብ ነው ያለው። ስለዚህ ወጣቱን ከዩኒቨርሲቲ ሲወጣ ወደ ቅጥር ብቻ ሳይሆን በተለያየ ስራ መስክ ተሰማርቶ በተለያየ አግባብ የገቢ ምንጭ ማግኘት እንደሚችል ለወጣቱ ትልቅ ማሳያ ነው። እዚህ ጋር ያየ ነው በትንሽ ቦታ ከወዳደቀ ነገር እንዲህ አይነት ጠቃሚ ነገር በተለይም የምግብ ዋስትናን ጭምር ለማረጋገጥ የምናደርገውን ጥረት የሚያግዝ ልምድ ነው ዛሬ እንድናገኝ ያደረጉት እና ይሄ እናስፋፋው እንኳ ብለን ብትል ብዙ ወጪ የሚጠይቅ ብዙ ከባድ ነገር አለ። የኮሚትመንት የተነሳሽነት ጉዳይ ብቻ ነው አሁን ገለጻውም ላይ የሰማ ነው እና ይህንን ደግሞ ማምጣት ይከብዳል ብዬ አላስብም። ሁሉም ሰው ባለችው ትንሽ ቦታ የሚፈልጋትን ነገር ኢንተረስትድ የሆነበትን ነገር ማድረግ ቢችል እውነት ነው የምግብ ዋስትናን ለማረጋገጥ የሚደረገውን ነገር ለማገዝ
ትልቅ አስተዋጽኦ አለው ብዬ አስባለሁ። ጉብኝት ከተካሄደባቸው ማዕከላት መካከል የኤግዞዶስ ፋርም ኮሌጅ ዋነኛው ሲሆን፣ ወጣቶቹ ከከተማ ውጭ ሆነው ይህንን ተቋም በመመስረታቸው ሊበረታቱ ይገባል ተብሏል። ከተማ አካባቢ ያሉ ወጣቶች ከተማ እዛው ማልማት ነው የሚፈልጉት፣ እዛው ባሉበት አካባቢ። ወደ አርሶ አደሩ ስንሄድ ደግሞ አርሶ አደሩ እዛው በአካባቢ ነው ማልማት የሚፈልገው። ነገር ግን እንደዚህ አይነት ስራ መስክ ላይ ለመግባት በጣም ሰፊ ቦታ ነው የሚያስፈልገው። ወደ አርሶ አደሩ ውስጥ ገብተው በደም በመሬት ባንክ ውስጥ ያሉ መሬቶች ተሰጥቷቸው ማልማት እንዳለባቸው ወጣቶች መገንዘብ አለባቸው። ቅድም ሳስቀምጥ እንደነበረው እዚህ ያየነውን ተሞክሮ ወደኛም አካባቢ እናሰፋዋለን። ይህ ከከተማ ወጣ ያለ ቦታ ነው። ስለዚህ ወጣቶች የትኛውን ቦታ ላይ ለማልማት በቆራጥነት መግባት አለባቸው። የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና በምክትል ርዕሰ መስተዳደር የክልሉ የመሰረተ ልማት ክላስተር አስተባባሪና የትራንስፖርት መንገድ ልማት ቢሮ ኃላፊ የሆኑት ዶክተር አበባየው ታደሰ በበኩላቸው በቀላሉና በዘመናዊ መንገድ ምርትን ማምረት እንደሚቻል ገልጸው በተለይ ወጣቶችን ከመደገፍ አኳያ በትልቁ መሰራት እንዳለበት ተናግረዋል። በጉብኝቱ ያየናቸው ነገሮች በጣም ውስብስብ የሆኑ አይደሉም። የእይታ ጉዳይ ብቻ ነው። አንድ አካባቢ ላይ ያለውን ሀብት እንዴት እንደተጠቀመ በእኛ ደግሞ በየአካባቢው ስንሄድ ጎራችን ላይ ያሉ ከተሞቻችን ላይ ያሉ ወረዳዎች፣ ቀበሌዎች ላይ ያሉ ተመሳሳይ ሀብቶች አሉ። ስለዚህ አሁን ለምሳሌ እዚህ ያየነው ድሮ ማዕድን ስፍራ እየነበረ የተቦረቦረ መሬትን እዛ ላይ ያለውን ውሃ ወደ ገንዳ በመስራት ትንሽ ሐይቅ ሰርቶ አሳ የሚያመርቱ ለከተማ አሳ ማቅረብ የሚችሉ ማህበራት ተፈጥሯል። ይሄ በየአካባቢው እንደዚህ አይነት ሀብቶች አሉ። አካባቢያችን ያለውን ሀብት የማየት ለመቀየር የሚሰሩትን ወጣቶች፣ ሴቶች፣ ወንዶችን እዛ ኢንጌጅ ማድረግ ያስፈልጋልና ይሄ ነገር ታይቶ ብቻ ጥሩ ነው ብለን የምናልፈው ሳይሆን ህይወት የሚቀይር ስለሆነ የሰሩ ሰዎች የተቀየሩበት ልምድ ስላየን ይህንን ማባዛት ይህንን ይዞ መሄድ ያስፈልጋል። ኃላፊዎቹ ከጉብኝቱ በተጨማሪ በወላይታ ሶዶ ከተማ አራዳ ክፍለ ከተማ ላይ ለሚገኙት አቅመ ደካማ እናት ሙሉ በሙሉ የመኖሪያ ቤት ሰርተው ለማስረከብ በይፋ ስራውን አስጀምረዋል።